ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ይህንን በዓል የአንድነት፣ የሰላም፣ የፍቅር፣ የመተሳሰብ በዓል ያድርግልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ቅርታንና ምሕረትን ለምኝልን፣ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ማይሰራ ኃጢአት እግዚአብሔር ይፍታ። በዓሉን ይባርክልን። ያለው የሌለውን ያገኘው ያጣውን መረዳዳት ኢትዮጵያዊ ባህላችንና መገለጫችን ነው። በተለይ በዓላት በመጡ ቁጥር ጎረቤት ከጎረቤት ቤተሰብ ከዘመድ እየተጠራሩ ማክበሩ እንዳለ ሁሉ የተቸገሩና አቅመ ደካሞችን አስቦና ተሳስቦ ማሳለፍ ግድ ነው። በጉለሌ ክፍለ ከተማ ወረዳ 4 እና 5 የሚገኙ ችግረኛ ወገኖችን በማስታወስ በዓልን ያለ ሐሳብ ያሳልፉ ዘንድ የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና ዋና ስራ አስፈጻሚ እንዲሁም የምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም መስራችና የገዳሙ መጋቢ የሆኑት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በመላው ዓለም የሚገኙ ምእመናንን በማስተባበር ከወረዳ ሥራ አስፈጻሚ አካላት ጋርም በተፈጠረ ቅንጅት ለ1040 ችግረኞች የምግብ ቁሳቁስ ድጋፍና እርዳታ አከናውነዋል። ከተጠቀሱት ከ1040 ችግረኞች ውስጥ ታህሳስ 27 2013 ዓ.ም በጉለሌ ክፍለ ከተማ ወረዳ 4 ለሚገኙ 300 ያህል ችግረኛ ወገኖች 10 ኪሎ የጤፍ ዱቄትና 1 ሊትር ዘይት የመስጠት መርሃ ግብር ተከናውኗል። በዚህ የመደጋገፍ መርሃ ግብር የወረዳ 4 ዋና ስራ አስፈጻሚ ወይዘሮ ፍቅር ተታደሰ ተገኝተው ነበር። የቀጨኔ ሰገነት ኪዳነ ምሕረት መጋቢ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ከረጅም ጊዜ ጀምሮ በዚህ ወረዳ ላይ በጣም በርካታ ዝቅተኛ ኑሮ ላይ ያለውን ማህበረሰብ ከመደገፍ አንጻር በርካታ ስራዎችን ከኛ ጋር አብረው ሲሰሩ የቆዩ ናቸው። ብዙ ነገር ሲለግሱ የነበሩ አባት ናቸው። አሁንም ዛሬ ለ300 ሰዎች የተዘጋጀ ዱቄትና ዘይት በማቅረብ ህብረተሰቡን በዚህ አመት በጣም በርካታ ስጦታዎች አድርገዋል። አሁንም ደግሞ ይህንን በዓል በማስመልከት ስጦታ ለማድረግ ዛሬ እዚህ ስለተገኙልን እጅግ በጣም በወረዳችን ስም እናመሰግናለን። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ከቀድሞ ጀምሮ ለአመታት ያላቋረጡትን ድጋፍ የማድረግና የመመገብ ከችግረኞች ጋርም ተካፍሎ የመብላት ሁኔታን ከእንኳን አደረሳችሁ መልእክታቸው ጋር ድጋፍ ለተደረገላቸው ወገኖች አስተላልፈዋል። እንኳን ለጌታ ልደት በሰላም አደረሳችሁ። በዓሉ የሰላም የደስታ እንዲሆንልን የአምላካችን ቅዱስ ፈቃዱ ይሁንልን። ይህንን ያዘጋጀነው እንደተለመደው በዚህ በኮረናው በሽታ ምክንያት አንድ ላይ ነዳያን ሰብስቦ ምሳ ግብዣ ማዘጋጀት ስላልቻል ከሚያዝያ ወር ጀምሮ ወደዚህ ቀይረነዋል፣ የግብዣውን ፋንታ ማለቴ ነው። በዚህ ምክንያት በወረዳ 4ና በወረዳ 5 ዛሬ ያዘጋጀነው የጤፍ ዱቄት ሁላችን እንጀራ ስንበላ ደግሞ በዝቅተኛ ደረጃ ላይ ያሉት ከኛ ጋር እንጀራ እንዲበሉ በማሰብ 10 ኪሎ ነጭ ጤፍ 1 ሊትር ዘይት አዘጋጅተን ለወረዳ 5 ለ200 ሰው ነው፣ እዚህ ደግሞ ለ300 ሰው ነው።
በጠቅላላው ለ500 ሰው ነው። በጽፈት ቤት በኩል የተረዱ 500 አረባሉ። በአጠቃላዩ ለ1000 አረባ ሰው ይህንን ፕሮግራም የጌታን ልደት ምክንያት በማድረግ አዘጋጅተናል ማለት ነው። የራሳችንን ድርሻ ምን አደረኩ ምን ሰራው ከማለት ከወቀሳ ከከሰሳ ያድነናል። ተስፋ የቆረጡ ደግሞ ተስፋ እንዲያገኙ ያደርጋቸዋል ብለን አስበን ነውና፣ ስለዚህ እናቶችም አባቶችም እህቶችም ወንድሞችም የቀሩ ብዙ አሉ። ለማድረስ ባንችልም ያላችሁት ደግሞ ጓደኞቻችሁ ጋራ ባልንጀሮቻችሁ ጋራ ከጎረቤቶቻችሁ ጋራ አብራችሁ ከበላችሁ ከጠጣችሁ ሁሉም ቤት ደርሰናል ብለን እናስባለን ማለት ነው። ስለዚህ ይህንን ዝግጅት ላደረገልን ይህንን ህዝቡን ጠርተው አዘጋጅተው ይህንን ሁሉ ላዘጋጁልን ለወረዳችን ስራ አስፈጻሚዎች ከልብ ምስጋና እናቀርባለን። ለጉለሌ ክፍለ ከተማም ዛሬ 2 በሬዎች ገዝቼ ሰጥቻለሁ። ለክፍለ ከተማው ጠዋት አስረክቤ ነው የመጣሁት። እንደ ወረዳችን ደግሞ ይህንን ዘይትና ጤፉን ዱቄት አቅርቤያለሁ። ገዳማችን ምዕራፈ ቅዱሳን ሰገነት ቅዱስ ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም እንግዲህ ስራው ከህዝቡ ጋር አገልግሎቱም ለህዝቡ ሁሉንም አብረን እንሰራለን። አመሰግናለሁ። የድጋፍ አሰጣጡ በወረዳው ስራ አስፈጻሚ ወይዘሮ ፍቅር ተታደሰ፣ በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል፣ አቶ እሸቱ ባህሩ የወረዳው ብልጽግና ጽህፈት ቤት ኃላፊና የምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም አስተዳዳሪ የሆኑት መላከ ፀሐይ ቆሞስ አባ ተክለ ሃይማኖት ጸጋዬ አማካኝነት ድጋፉ ተበርክቷል። ድጋፉ ወይም እርዳታው የተደረገላቸው ወገኖችም ምስጋናቸውን ከልባዊ ደስታና ምርቃት ጋር አንጸባርቀዋል። ስሜ ይርጋለም ፈንታ እባላለሁ። አሁን ባህታዊ ገብረ መስቀል ያደረጉት ነገር በጣም ቆንጆ ነው። እውነቴን ነው። እግዚአብሔር ያስባቸው፣ ለሳቸው እድሜና ጤና ይስጥልን። በእውነቴን ሁሉ አሁን የምታየውን ህዝብ ማለት ነው ባላሰብነው ሰዓት ነው እና ጠርተው ከየቤታችሁ የጎደለባችሁ እነማናችሁ ብለው እንዳሰቡን ነው የምንቆጥረው። ስለዚህ ይሄ ነገር ለሳቸው እድሜ ጤና ካለ ጥሩ መንፈስ ካለ ነገም ከነገ ወዲያ ለእኛ ቋሚ ተጠሪ እሳቸው ናቸው። እድሜ ከጤና ያበድርልን። በእውነት በእውነት መልካም ሰው ናቸው። ይጨምርላቸው በጎ ነገርን። በተለይ በተለይ እንዲህ እንደሚታየው አሁን እናቶቻችን በእውነት ባላሰብንበት ሰዓት የጎደለውን ነው የሞላልን። እግዚአብሔር ይመስገን፣ ክብሩ ይስፋ እና የአመት ሰው ይበልልን። እድሜ ከጤና ያበድርልን። በወረዳው ስም ደግሞ ስለተደረገ የወረዳ አስተዳደሮችም ደግሞ እግዚአብሔር ጥሩ መንፈስን አሁንም ይስጥልን፣ አስተዋይ ነገርን ይስጥልን። እናመሰግናለን። ልፍነሽ አበጋስ በጣም ደስ ነው ያለኝ። ደስታ ነው የተሰማኝ። ባላችሁት ሁሉ ኑሩልኝ ኑሩልኝ፣ ከበድ ያለውን እንጀራ ያድልልኝ፣ ወደፊትም ጤናና እድሜ ይስጠን። ማፋንቱ ጥላሁን የተደረገልኝ አመት ማልን በማስመልከት እግዚአብሔር ይስጣቸው፣ እድሜ ከጤና ይስጣችሁ፣ እግዚአብሔር ያክብራችሁ። ሁሉን ነገር አድርጋችሁልናል። ስናስበው የነበረውን ነገር አድርገውልናል፣ አድርጋችሁልናል እና እናንተንም እግዚአብሔር ይባርካችሁ። አዎ እግዚአብሔር ይባርካችሁ፣ ትልቅ ደረጃ ያደርሳችሁ፣ እሳቸውንም እግዚአብሔር ይስጥልን። ወይዘሮ ሮማ አየለ፣ አሁን የተደረገልኝ እንግዲህ 10 ኪሎ ዶቄት ተሰጥቶኛል፣ 1 ሊትር ዘይት። አመሰግናለሁ፣ አባታችን እናመሰግናለን። ሁሉ ጊዜም ከመጡ ጀምሮ ይኸው ይችን ቦታ ከረገጡ ጀምረው ይኸው በተቻላቸው አቅም ይረዱናል። እግዚአብሔር ይርዳቸው። እንደሳቸው ደግሞ እንደው ሌላው ሰው አራይ ይሁን፣ ለሰው አራይ ይሁኑ፣ ለሰው ያስተምሩ። ሰው እንደሳቸው ደግሞ እንዲህ እያየ ደግሞ ጥሩ ስነ ምግባር ይኑረው። ብዙ ድሀ አለ በየቤቱ፣ ብዙ ሰራብተኛ አለ። እኔ አሁን የአራት ልጅ እናት ነኝ። ምንም የለኝም፣ ቤት አለኝ እንጂ ምንም ስራ የለኝም። ምጧት ጠይቄ ነው የማድረው፣ ግን ምንም ነገር የለኝ ቤት ውስጥ። ጓዳዬን ፈትሸው አይተው ነው እግዚአብሔር ምልኳቸው ነው ችን ምክንያት የሰጡኝ። ስለዚህ እግዚአብሔር ይባርካቸው።
ያቆይልን እድሜ ያጥግባቸው ሌላኛው የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ በታኅሳስ 27 2013 ዓመተ ምህረት የተደረገው የድጋፍ መርሃ ግብር በጉለሌ ክፍለ ከተማ ወረዳ 5 የተደረገ ነው 200 ያህል ለሆኑ አቅመ ደካማና ለችግር የተጋለጡ ወገኖች በተመሳሳይ መልኩ 10 ኪሎ የጤፍ ዱቄትና 1 ሊትር ዘይት ተበርክቶላቸዋል የገና በዓልን ምክንያት በማድረግ ያው ገና ከክርስቶስ በስጦታ ለምድር ለሰዎች ድህነት የተሰጠበት ጊዜ ነውና እሱን ምክንያት በማድረግ የገና ስጦታ በሚል መነሻ ሐሳብ ማለት ነው እኛም እርስ በርሳችን ተረዳርተን ተደጋግፈን በዓሉን በጋራ ደስታ በአንድነት እንድናሳልፈው በሚል ነው የተዘጋጀው ይሄን ፕሮግራም በዋናነት ያዘጋጁልን የደገፉን ያገዙን ከዚህ በፊት በተለያዩ የልማት ስራዎች በህዳሴ ግድብ ከዛ ባለፈም የመከላከያ ሀብት ስናሰባስብ በማህበራዊ ጉዳይ በየክልሉ በሚደረጉ የልማት የድጋፍ ስራዎች የተለያየ ድጋፍ ሲያደርጉልን የነበሩ አባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በእናንተ ስም እንድታመሰግኑልኝ እፈልጋለሁ ተቋማችሁንም በዛ በተጨማሪ ማለት ነው ሉት አጠቃላይ ክፍለ ከተማው ላይ በሚሰሩ የልማትና የመልካም አስተዳደር ስራዎች የላቀ ተሳትፎ እያደረጉ ያሉ አባታችን ናቸው የተከበሩ ደግነት አጭር የመክፈቻ ንግግር እንዲያደርጉልንና ለዛሬው የክብር እንግዳችን ጊዜ እንዲሰጡልን በአክብሮት ወደ መድረክ እጠራለሁ አመሰግናለሁ እዚህ ፕሮግራም ላይ እንድታደም ምክንያት የሆነን ክቡር አባታችን የሰሯቸውን መልካም ስራዎች ለማየት ብቻ ሳይሆን ከሰሩት ስራም ጎን በመሆን ይህን መልካም ስራ ለወገኖቻችን ለእናንተ በመልካም ሁኔታ እንድሰጥ እናንተም እንድትወስዱ ለማድረግ ሁኔታዎችን ስላመቻቹ ብቻም ጭምር ሳይሆን እንዲመቻችም አድርገው ሁሉንም ነገር እዚያ አምጥተዋል ይሄ ከመንፈሳዊ አባት የሚጠበቅ ነው ከዚህም በላይ ያደረጉ እንደነበረም ደግሞ በአንድም በሌላ መንገድ እንሰማ ነበር ይሄንን መልካም ስራ አጠናክረው እንዲቀጥሉ ለሳቸው እድሜንና የአገልግሎት ዘመንን ፈጣሪ ከፍ አድርጎ ሰጥቶ አቆይቶ እንዲህ አይነት መልካም ስራ የሚሰሩ ሌሎች ደጋግ አባቶችም ጭምር እንዲፈጠሩ ምክንያት እየሆኑ ያሉ አባት ናቸውና በዚህ አጋጣሚ በክፍለ ከተማው አስተዳደር ስም እንደ ብልጽግና ፓርቲም ለማመስገን እወዳለሁ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል መጽሐፍ ቅዱሳዊ መነሻን ተንተርሰው ስለ ድጋፉ እንዲሁም ስለሚደረገው አጠቃላይ እርዳታዎች መልእክታቸውን አሰምተዋል በሮማስ ወንጌል ምዕራፍ 2 ቁጥር 10 ላይ የእግዚአብሔር ቃል እንዲህ ይላል እነሆ መድኃኒት ክርስቶስ ተወልዶላችኋል ይላል ለዚች ምድር የተሰጣት መድኃኒት ማለት ነው በማዕከለ ምድር እግዚአብሔር መድኃኒትን አደረገ ማንም ቢሆን ማን አይመረጥም ለሁሉም መድኃኒት ለዚህ ምድር ተሰጥቷል ማለት ነው መድኃኒት ክርስቶስ ተወልዶላችኋል ነው የተባለውና በዚህ መድኃኒት በሆነው በመድኃኒታችን በኢየሱስ ክርስቶስ ለዓለም በተሰጠው ስም በዚህ ስፍራ ለተገኛችሁ እንኳን ደስ አላችሁ ነው የምለው ባካችሁ አመስግኑ እንግዲህ ማህበራችን ወይንም ገዳማችን በፊት ማህበር ነበር የሃይማኖት ዕውቀት ማስፋፊያ ማህበር ነበር በፊት አሁን ግን በቀጨኔ ምራፈ ቅዱሳን የሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ተብሎ ተሰይሞ በዚህ በገዳማችን በአቡነ ዜና ማርቆስና
በቅድስት ኪዳነ ምሕረት አንድነት ገዳም ስም የጌታን ልደት ምክንያት በማድረግ ለአንድ ሺ አርባ ሰው ፕሮግራም አዘጋጅተናል። ይህም ያዘጋጀነው ሁሉም በየቤቱ ድሃውም ሀብታሙም ትንሹም ትልቁም ያገኘው ቤት ያፈራውን ጤፍ እንጀራ ጋግሮ ዶር አርዶ ሲበላ ሲደሰት ሲውል እናንተ ደግሞ ጤፍ እንጀራ ጋግራችሁ እንድትውሉ ለዚህ ወረዳ 200 ያደረግንበት ምክንያት የገና ልማር ስላላቸው አንድ በሬ ተረክበው ለተለመደው እንዲያውሉ ተሰጥቷል ማለት ነው። እና ይሄ ጤፍ ዱቄትና ዘይት እንዲታደል የደሃ ደሃ ለሆኑ በዝቅተኛ ደረጃ ላሉ ለተመረጡ ሰዎች እንዲደርስ ላደረጉልን ለወረዳ አምስት ስራ አስፈጻሚዎች ምስጋና አቀርባለሁ። አመስግኑልኝ። እግዚአብሔር ይስጥልኝ። አመሰግናለሁ። ከጉለሌ ክፍለ ከተማ ፓርቲ ጽፈት ቤት ኃላፊ የሆኑት አቶ ደግነት፣ አቶ ወልዴ የወረዳ አምስት ወሳኝ ኩነቶች ጽፈት ቤት ኃላፊ፣ ሊቀት ጉሃን መምህር ገብረ መስቀል ኃይለ መስቀልና የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም አስተዳዳሪ መላከ ፀሐይ ቆሞስ አባ ተክለ ሃይማኖት ጸጋዬ አማካኝነት በጋራ ድጋፉ ተበርክቷል። ድጋፉ የተደረገላቸው ወገኖችም ምስጋናቸውን ከምርቃት ጋር አድርሰዋል። እናንተን እድሜና ጤና ይስጣችሁ። አዎ እድሜና ጤና ለሁሉም ይስጠው። አገር ሰላም ይሁን። እንግዲህ ይችን ቦካርጌ ለዓመት በዓል ሞያዬ መቤቴ ሰጠችኝን። እሳቸውንም እድሜና ጤና ይስጣቸው። እስተ ቤተሰቡ ድንግል ትስጣቸው። እናንተንም እድሜና ጤና ያቆያችሁ። የ2013 የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ በጉለሌ ክፍለ ከተማ ወረዳ 4 እና 5 በወረዳዎቹ ስራ አስፈጻሚዎች ተባባሪነትና አስተባባሪነት በፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና ዋና ስራ አስፈጻሚ እንዲሁም በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም መስራችና የገዳሙ መጋቢ በሆኑት ሊቀት ጉሃን መምህር ገብረ መስቀል ኃይለ መስቀል አማካኝነት በአጠቃላይ ለ1040 አቅመ ደካሞች የተዘጋጀና የተለገሰ ድጋፍን ነው ያመላከትናችሁ። እንዲህ አይነትና መሰል ተግባራት ለዓመታት ቀጥለዋል። ይህ አርአያነት ያለው ተግባር በሌሎችም በጎ አድራጊ ግለሰቦች ተጠናክሮ ሊቀጥል ይገባል። እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። መልካም በዓል። ፍኖተ አብርሃም የብዙሃን በጎ አድራጎት ማህበር እንኳን ለ2013ኛው የጌታችንና መድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። በ1987 ዓመተ ምህረት መካነ ህዙናን በጎ አድራጎት ማህበር ይባል የነበረውና በአዋጅ ቁጥር 1113 ህዝባር 2011 ዓመተ ምህረት በዳግም ምዝገባ በሲቪል ማህበረሰብ ድርጅቶች ኤጀንሲ በ2012 ዓመተ ምህረት ህጋዊ እውቅና ያገኘው ፍኖተ አብርሃም የብዙሃን በጎ አድራጎት ማህበር ኑ አብረን በጎ ተግባራት ላይ እንሳተፍ ይልዎታል። ለብዙዎች መጽሐፍ ቅዱሳዊና ሃይማኖታዊ ግንዛቤን በመፍጠር ካለማመን ወደ ማመን ካለማወቅ ወደ ማወቅ የመለሱና በርካታ አብያተ ክርስቲያናትን በማሳነጽ የቆዩትንም በማሳደስ ላይ በሚገኙት በሊቀት ጉሃን መምህር ገብረ መስቀል ኃይለ መስቀል ተመስርቶ በዋና ስራ አስፈጻሚነታቸው የሚንቀሳቀሰው ፍኖተ አብርሃም የብዙሃን በጎ አድራጎት ማህበር እንደ ስያሜው የብዙሃን አባት የሆነውን የአብርሃምን የበጎነት መንገድ በመከተል መልካም ተግባራትን እያከናወነ ይገኛል። ወላጆቻቸውን ያጡ ህፃናትን በመደገፍና በመንከባከብ ከትምህርታቸው እንዳይስተጓጎሉ በማድረግ ስራ አጥ ወጣቶችን በተለያዩ የሙያ ዘርፎች በማሰልጠንና በገቢ ማስገኛ ስራ በማቋቋም ሀገርን ከጠላት ጠብቀው ያቆዩ አቅመ ደካማ አረጋውያንን የወር አስቤዛና የሚያስፈልጋቸውን ቤት ለቤት በመርዳትና በማገዝ አካል ጉዳተኞችን እንክብካቤና ድጋፍ በማድረግ ከከተማ እስከ ገጠር የሚስተዋሉ ማህበራዊ ድጋፎች ላይ አስተዋጽኦን እያበረከተ ይገኛል። ለወደቁት ናንሲ ነዳያ መርጃ ማህበር ፍኖተ አብርሃም የብዙሃን በጎ አድራጎት ድርጅት ይህን ተቋም በሀሳብም ድጋፍ በማድረግም ሲረዳ የቆየ ተቋም ነው። ለተደረገውም ድጋፍ በጣም እያመሰገንን ስራችንን እያያችሁ በርቱ እያላችሁ ይሄ ድጋፋችሁ እንዳይለየን
ባረጋያኖቹ ስም ጠይቃለሁ። አዋሽ አርባ አረጋያና ችግኝ መርጃ ድርጅት በማለት ተሰይሞ ተግባር የጀመረ አቡነ ዮናስ አረጋያና ህጻናት መርጃ ድርጅት አባታችንን ባታ ገብረ መስቀል ቀደም ተብሎ ከነበረው ከሀሳብ ከዛም ደግሞ የተግባር እርዳታ አሁን ባለፈውን በቅርቡም ደግሞ የምግብ ድጋፍም እንደዚሁ አድርጓል። ፍኖታ አብርሃም የብዙሃን በጎ አድራጎት ማህበር በአባላቶች መዋጮና በበጎ ፈቃደኞች ልገሳ የሚያከናውናቸውን የተጠቀሱትን ተግባራት በሀሳብ በእውቀትና በገንዘብ በማገዝ አብረውት እንዲሆኑና የማህበሩ አባል የሆኑ ዘንድ ጥሪውን ያቀርባል። አድራሻ ጉለሌ ክፍለ ከተማ ወረዳ 4 ከቀጨኔ መድኃኔዓለም ቤተክርስቲያን ዝቅ ብሎ በሚገኘው የምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ግቢ ውስጥ። ስልክ 011-157-2581 0909-6041-52 0911-77-59 የገንዘብ አስተዋጽኦ ለማድረግ የኢትዮጵያ ንግድ ባንክ ችሎት ቅርንጫፍ 1029-72-16-922 አዋሽ ባንክ 01-30-82-54-03-12 00 ፍኖት አብርሃም የብዙሃን በጎ አድራጎት ማህበር ሁላችሁ ግቡ ልጅውታላችሁ ቆዩልን። እንኳን ለ2013ኛው የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።